እንደምን ኖራችኋል እንደምን ከርማችኋል እንደምን አላችሁ ይሄ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ የምትመጡት ልትስቁ ነው ስቃችሁ ባለ ቤት ሆናላችሁ በተከስተ ድግዛችን ነበር በሰባተኛው ቤት በየዙሩ 25000 ብር ሰባተኛው ዙር ላይ ቤት ለምቦሳ ትባላላችሁ እዚህ የምትመጡት እምቦሳ ሰሩ ለማለት ነው ይሄ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ኔ ነጻነት ወርቀነ እባላለሁ የተፈራ ቤተሰቦችና የአቡበከር ሀጂ አቡበከር ቤተሰቦች ናቸው የሚጫወቱት ከማን እንደምንጀምር አንድ ሰው ይልኩና ጥያቄውን ይወስዳሉ ማለት ነው አንድ ሺህ ብር የሚያስገኘውና ከማንኛው ቤተሰብ እንደሚጀምር የሚያሳየው ነው እቺ እንጎቻ ናት የድምጽ ማጉሊያ መሳሪያ ሲጠቀም የምታየው ሰው ምን አይነት ሊሆን ይች እሺ አህመድ ዘፋኝ አንደኛው መልስ ነው ከነሱ ጋር የድምጽ ማጉያ ሲጠቀም የምታየው ሰው ማን ሊሆን ይችላል ሁለተኛው ሰብሳቢ ሶስተኛው ሰባኪ አራተኛው አስተዋዋቂ ነው እንኳን ደህና መጣችሁ አጂ አቡበከር ቤተሰቦች እንኳን ደህና ቆዩ አቡኬ ደህና ነህ ሁሉ ሰላም እግዚአብሔር ይመስገን የሂሳብ ተማሪ ነህ ማርኬቲንግ ለሂሳብ ያገናኘዋል እሺ 25 ሰከንድ አለ አቡበከር እሺ አቡኬ አንተን ማለት ነው እሺ ዳሹን ሙላ ኦኬ ዳሽ አይማር አስተማሪ አዲስ አበባ ውስጥ ዝናብ ሲዘንብ ምን ይሆናል ይወርዳል ሰው ቤት ስትሄድ ግርግዳ ላይ ምን ተሰቅሎ ልታይ ትችላለህ ፎቶ ምግብ ውስጥ የሚጨመር የሚያቃጥል ነገር ጥራ በርበሬ ዳሽ አይማርም አቡኬ ምናልክ አስተማሪ ሳይማር አስተማሪ ማህበረሰብ ሲባል አዲስ አበባ ዝናብ ሲዘንብ ምን ይሆናል ይበርዳል ሰው ቤት ስትሄድ ግርግዳ ላይ ምን ተሰቅሎ ልታይ ትችላለህ ፎቶ ምግብ ውስጥ የሚጨመር የሚያቃጥል ነገር ጥራ በርበሬ ሐምዴ አንዲት ነሽ ልጆች ደህና ናቸው ሐምዴ ጎሽ 25 ሰከንድ አለሽ ሐምዴ ዳሹን ሙይ ዳሽ አይማርም ተማሪ አዲስ አበባ ዝናብ ሲዘንብ ምን ይሆናል መንገድ ይዘጋጋል ሰው ቤት ስትሄጂ ግርግዳ ላይ ምን ተሰቅሎ ልታይ ትችያለሽ ምግብ ውስጥ የሚጨመር የሚያቃጥል ነገር ጥሪ ቃሪያ ዳሹን ሙሉ ዳሽ አይማርም ምን ያልሽ አምዲያ ተማሪ እናንተ ሰፈር አዲስ አበባ ዝናብ ሲዘንብ ምን ይሆናል መንገድ ይዘጋጋል ለምን እንደሆነ ለምንድን ነው ያው ደመናው ምናም መስኮት መስታወቱ እንትን ስለሚከለላቸው ሰው ቤት ስትሄጂ ግርግዳ ላይ ምን ተሰቅሎ ልታይ ትችያለሽ ሰዓት አዎ ብዙ ጊዜ የቆመ ሰዓት ምግብ ውስጥ የሚጨመር የሚያቃጥል ነገር ጥሪ ቃሪያ አህመድ እንዴት ነህ? እንዴት ነው? 1000 ብር ይዘህ መጣው አንተ ነህ? አዎ ያው ስንት ጊዜ 1000 ብር አስገኝተህላችኋል? ሁለት በጣም ጥሩ ስለዚህ ወጥ ጭማሪ ስትል ወዲያው ነው ቤት ውስጥ ወዲያው 25 ሰከንድ አለ ስፖርት ላይ እንዴት ነህ አህመድ? አዎ ቾፈስ ስፖርት ግድ ነው ስፖርት አላችሁ የጤና ቡድን ምናምን? አይ የለም ያው ከሰፈር ምናምን ከትምህርት ቤት ትምህርት ቤት ውስጥ አዎ አንተ ኮሚኒቲ ነው የምትማረው? አዎ እዛ ቡድን የለም ለ ነበረ ግን አሁን ያው አሁን ብዙ አሁን የለም 25 ሰከንድ አለ ዳሹን ሙላ ዳሽ አይማርም ሰነፍ ተማሪ
አዲስ አበባው ዝናብ ሲዘንብ ምን ይሆናል? መብራት ይጠፋል። መብራት ይጠፋል ጎበዝ። ሰው ቤት እንደ ሰው ይጣለላል። ይቴሌ ሄዶ ነው መሰለኝ የሚጣለል። ሰው ቤት ስትሄድ ግድግዳ ላይ ምን ተሰቅሎ ልታይ ትችላለህ? ጌጥ። ጌጥ ምን ጌጥ? አንድ ጥቀስ። ምግብ ውስጥ የሚጨመር የሚያቃጥል ነገር ጥራ። ሚጥሚጣ። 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 ዳሹን ሙላ። ዳሽ አይማርም። አህመድ ምን አለ? ሰነፍ። ሰነፍ ተማሪ። እነሱ ምን አሉ? አሉ አዲስ አበባ ዝናብ ሲዘንብ ምን ይሆናል? ምን አልከ አህመድ? መብራት። መብራት ይጠፋል። መብራት ይጠፋል። አንደኛው መልስ ነው። አዎ እንደሞላ ጉድል የሚያስይዟሉ። ይጠፋል አይጠፋም? አሁን ካብስ ሊቀበል ይጠፋል። መብራት ጁስቲዝ አምስታ ተበላ። መብራት ሰው ቤት ስትሄድ ግድግዳ ላይ ምን ተሰቅሎ ልታይ ትችላለህ? ጌጥ። ስዕል ወይም ጌጥ። ስዕል ወይም ጌጥ። ምግብ ውስጥ የሚጨመር የሚያቃጥል ነገር ጥራ። አህመድ ምን አልክ? ሚጥሚጣ። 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 መብራት አሁን አንዳንድ ቦታዎች ላይ ስልክ እንጨቱ ይሄ እንጨቱ በእንትን እየተተካ ነው፣ በኮንክሪት እሱ ሲሆን መብራት መጥፋቱ የሚቀንስ ይመስለኛል። አንድ ጓደኛ የታዘበውንም እንደዛ ነው። አሁን አቁማልኛ ሰፈር መጥፋት አለ። ለውጣለሁ። እንጨቱ አየ ትንሽ ያው ይወዛወዝ ይሆናላ። ንፋስም አሁን እየጨመረ መጥቷል። እንዴት ነህ አብርሃም? ኢብራሂም ደህና አለ። አዲስ ነህ? ምን ሆነ? ትምህርት የተካ ክላስ አጋጥሞት። ክላስ አጋጥሞ። አንተስ ምንድን ነው የምትሰራው? እኔ ጎማ ሽያጭ። ጎማ ሽያጭ። እንዴት ነው ጎማ አሁን? ተወዷል። በጣም ተወዷል። ተወዷል። 25 ሰከንድ አለ። ጎማ ከውጭ ነው ከሀገር ውስጥ ነው በብዛት? የውጭ ነው። 25 ሰከንድ አለ። ማን? ኢብራሂም። ዳሹን ሙላ። ዳሽ አይማርም። ፈጣሪ። ፈጣሪ። አዲስ አበባ ዝናብ ሲዘንብ ምን ይሆናል? ግጭት ይበዛል። ግጭት ይበዛል። ሰው ቤት ስትሄድ ግድግዳ ላይ ምን ተሰቅሎ ልታይ ትችላለህ? አበባ። አበባ። ምግብ ውስጥ የሚጨመር የሚያቃጥል ነገር ጥራ። ዳጣ። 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 ዳሹን ሙላ። ዳሽ አይማርም። ምን አልከ ኢብራሂም? ፈጣሪ። ፈጣሪ። አየህ፣ መብረቅ ከሱ እንዳልሆነ አረጋግጥ። መብረቅ እንዲህ ከዚሁ ነው፣ ከዚሁ አካባቢ እንጂ አስበጅተን ነበር። አዲስ አበባ ዝናብ ሲዘንብ ምን ይሆናል? ምን አልክ ኢብራሂም? ግጭት ይፈጠራል። ሰው ቤት ስትሄድ ግድግዳ ላይ ምን ተሰቅሎ ልታይ ትችላለህ? አበባ። ምግብ ውስጥ የሚጨመር የሚያቃጥል ነገር ጥራ። ዳጣ። አዎ ዳጣ። ዳጣ የሚያቃጥል ነገር በደንብ ታውቃላችሁ። እሺ ያልተመለሱት እናያለን። ዳሹን ሙላ። ዳሽ አይማርም። መሞከር የሚፈልግ ሰው ካለ ትንሽ የሽልማት አለ። እሺ አንተ ነፍስ አይማርም። ነፍስህ ነው ግን ነፍስ አይደለም። ነፍስህ አይማርም ነው። ነፍስ አይደለም። ነፍስህ አይማርም እንጂማ ቦታ ቦታማ አለ፣ ማሰለፊያ አይቀርም። አዲስ እሺ፣ አንደኛው አልተመለሰም። ዳሽ አይማርም እንዴ? ጠቅላላ ሽልማቱን ትወስድ ነው እንዴ? እሺ ጋሼ፣ እሱ ዳሽ አይማርም ፈንጂ አምካኝ። ልክ ከሆነ ከስተቱ ማይማር ፈንጂ አምካኝ ብቻ ነው ብሏል በእውቀቱ ስዩም። እሺ
ከስተቱ መልሱ ከስተቱ ብሎ መልሷል። ዳሽ አይማርም ከስተቱ አይማርም ከጥፋቱ አይማርም ከጥፋቱ አይማርም። ሌላ አንድ ድል ምመለስ ይፈልግ ጨርሳችሁ ተምራችሁ ምራችሁ ጨርሳችሁ እሺ የሞተ ሰው አይማርም። እሺ አንደኛው ትምህርት አይማርም ተማሪ አልሽ እንጂ ቀድም ትምህርት ብትያ ጥፍ ከጥፋቱ ሁለተኛው ነፍስ አይማርም ሶስተ አራተኛው ፍርደኛ አይማርም። አዲስ አበባ ዝናብ ዘም ምን ይሆናል? አንደኛው መልስ መብራት ይጣፋል ነው። ሁለተኛው ሰው ይሮጣል። ሶስተኛው መንገድ ይዘጋል። አራተኛው ጎርፍ ነው። ጎርፍ ነው። ጎርፍ ሰው ቤስተር ግድ አብዛኞቹ የፍሳሽ ማስወገጃዎች በላስቲክ በመናም ስለሚደፈኑ ሁሉም ውሃ አደባባይ ላይ ነው። ደሞ የሚያስገርመው ነገር የሰፈሩን ቆሻሻ ሁሉ ማን ምን ጌት ኬክ ቤት እንደገዛ አምላው ወረቀቱን ያሳያችሁ ምስል ላይ ሰፈር አሃይን ዘይት ለሚጠቀሙት አሃ ከበሎን ተቀላላይ ዘይት ነው። ሶቪየት ግርስተር ግርግዳ ላይ ምን ተሰቅሎ ልታይ ትችላለህ? አንደኛው ፎቶ ነው፣ ሁለተኛው ስዕል ወይም ጌጥ ነው፣ ሶስተኛው ጥቅስ ነው። ጥቅስ በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደወፍ ቢበሩ አንዱ ጥቅ ምንም ቢቸግረው ባይኖረው ማብት ከደጃፍ ደጅ ሲል ደስ ይላል አባት በዛ በኩል አሞቹ ነው ምጥጥ ጥቅስ በጥቅስ ነው ያረው እና ስትወጡ ከቀቀቀቀቀ ምግብ ውስጥ የሚጨመር የሚያቃጥል ነገር ጥራ በርበሬ ቃሪያ ሚጥሚጣና ዳጣ። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ ሚል በየዙር 25000 ብር በተከታታይ 6 ግዛሽን በሰባተኛው ቤት ለምቦሳ እርፍ ትላላችሁ። እምቦሳ ሰሩ ትላል እምቦሳ ሰሩ ትላላችሁ። ከት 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 ብላችሁ ነው ቤት የምትሰሩት። እዚህ ከመጣችሁ ነው ታዲያ የሐጂ አቡበከር ቤተሰቦች ያመጡት ነጥብ 66 ነው። 66 ነጥብ አምጥተዋል። ሰው ቀይረዋል። ፈጣሪ ማነስም ቶፊክ ምን ብለን የመለስከው? ከስተቱ ከስተቱ በሚለው ተጠቀ። ከስተቱ ጎበዝ። አሻሽ ጋር ታጥሎ ማነው ግዜ እየቆጠብን ማነስም ሽመልስ ምንድነው ያልከው የነበረው? ነፍስ አይማርም። እሺ አሁን በነፍስ አይማርም ሰው ይሸለማሉ ብለህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ ሚሊዮን በየዙሩ 25000 ብር በተከታታይ 6 ጊዜ ያሸንፍ በሰባተኛው እርፍ ይላል። ቤት ይኖራችኋል። ቤት ለምቦሳ ትባላላችሁ። በሰባተኛው ዙር ከሰባተኛው አሸናፊ ጋር ከሰባተኛው አሸናፊ ቤት ለምቦሳ ይላችኋል። እምቦሳ ሰሩ ትላላችሁ። እምቦሳ ሰሩ ትላላችሁ። እዚህ ከመጣችሁ ነው ታዲያ የምትስቁት። የትም ትስቃላችሁ። አዎ እዚህ በገንዘብ ትስቃላችሁ፣ በሀብት ትስቃላችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ጋሽ ተፈራር ሰው ነው። ማስኳን ዝቀረ። እሺ ቤተሰብ የተወከለ በርሶ ነው። እነማን እንደሆኑ እስቲ አስተዋውቁኝ ጋሽ። እሱ መኳንንት ይባል። እሺ የልጅ ይባል ነው። ይዘሽኝ ባል ነው። ኢየሩሳ ተፈራ። ተስፋንሽ ተፈራ። ተስፋሪስ ተፈራ እንኳን ደህና መጡ። እንኳን ደህና ምን ምንድን ትንሽ ድምጾትን ከፍ ያደርጋሉ ጋሽ? ምንድን ነው የሚሰሩት? የግል ነው። በግል ቧንቧ ስራ ኮንስትራክሽን። ቧንቧ ስራ ኮንስትራክሽን። አዎ ብዙ ጊዜ እንደዚህ መብራት ቧንቧ እና የሚሰሩ ሰዎች ይታማሉ። አንዱን ጀምሮ አንዱን ይላል። እንደዛ እንኳን እዚህ ጋር ይፈትና 3 4 ቦታ ይጅ ያስጀምሩና ከዛ በግል ተቆጣጥ የለም። አዲስ አበባ ውስጥ ብዙ ጊዜ ውሃ የለም። ምንድነው እንዴት ነው? አሁን በቅርብ ነው በግል ጋዝ ማምጣት ጀመረ። በውስጥ በፊት ነው። አሁን እንኳን አሁን የለም። አይ በጣም ጥሩ። በፊት ነበር የሚሰሩት። አሁን ረፍት እያደረጉ አሁን ጥልጥታ እሺ ጥሩታ። አዎ አይ በጣም ጥሩ ነው። ስለዚህ አሁን ቤት ሊወስዱ ነው የመጡት። አዎ እንግዲህ ማረፊያችን። እንኳን ደህና መጡ። እንኳን ደህና ቆዩ። ዳሹን ሙላ። ዳሽ ከፈተ።
በሩን ከፈተ። ሰዎች ምን ሲያደርጉ ያለበትን ፎቶ ራሳቸው ቤት ይሰቀላሉ። ከሞቱ በኋላ ብዙ ጊዜ ምግብ ሲሰራ የሚጨመር የቅመም አይነት ጥራ። ቁንዶ በርበሬ። ቁንዶ በርበሬ የድሮ ዘፈኖችን ምን ላይ ተቀርተው ልታገኙ ትችላላችሁ? ሸክላ ላይ ወይ ፒፕል አንድ ሸክላ ሸክላ ላይ ሸክላ ላይ ዳሹን ሙላ። ዳሽ ከፈተ፣ በሩን ከፈተ፣ በር መስኮት ከፈተ። አንደኛው መልስ ነው። ሰዎች ምን ሲያደርጉ ያለበትን ፎቶ ራሳቸው ቤት ይሰቅላሉ። የሞት ሲሞቱ እኔ በጣም ቢገርመኝ ልክ ሰው ሲሞት አለ ሰፈር ውስጥ ከየት እንደሚጠረቀው የሰው የሟቹን ፎቶ የሚይዝ ብቻ እንዲያሳያል እንዲያለቅሱ። አያለቅስም እሱ ግን ማህተብ ያለው ምናምን ራሱ ነው የሚያሳጥበው። እንደዚህ አላለቅስ ያለው ሰውዬው እንኳን ቢል እንደዛ ይሆናል። ብዙ ጊዜ ምግብ ሲሰራ የሚጨመር የቅመም አይነት ጥራ። ቁንዶ በርበሬ። ቁንዶ በርበሬ። ቁንዶ በርበሬ የድሮ ዘፈኖች ምን ላይ ተቀርተው ልታገኝ ትችላለህ? ሸክላ ላይ። ሸክላ ላይ። ሸክላ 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 ሲባል ምጣድ እንዳይመስላችሁ ያውን ትሉት ሸክላ ይባላል። ድሮ አብዛኛው ሸክላ ላይ ነው ያለው የኢትዮጵያ ሙዚቃ የቀደሙት። እንደውም ብዙ ጊዜ መንገድ ላይ ሸክላ የሸክላ ሙዚቃዎችን ገዛለን የሚሉ ይለጥፋሉ ማስታወቂያ። እኔም የተወሰኑ የሸክላ ሙዚቃዎች አለኝ። በጣም በጣም የሚገርም ነው። ደስ ይላል። እንዴት አለ መኳንንት? እግዚአብሔር ይመስገን። መኳንንት የእሷ ባለ የእዛችኛዋ ባለ መኳንንት ምንድን ነው የምትሰራው? ሾፌር። ድምፅን ትንሽ ከፍ አድርግ። ሾፌሮች መንገድ ላይ ስትሰዳደው አንድ የምትሄዱት ያሳልፍ የለን ወደኋላ መለት ስድብ ነው። በጣም ይሰዳደባል። አይ አልሳደብም። አንተማ ትሳደብ። እዚህማ መኪና ያስክማ። የእንትኑ ባህሪ ይሆናል እንግዲህ። የማይሳደብም አለ፣ የሚሳደብም አለ። በአብዛኛው ነው የምትይዘው። ጣቱን የሚያወጣ አለ አይደለ? ቦርዶ የሚጣላ አለ አይደል? አዎ። እንዲዘግቶ መጥቶ ሊደባደብ ሊዘ እንዲ አባሩ መጥቶ እንትን የሚል አለ። ናውረድ ናው አልሳደብም። ናውረድ ዛሬ ነው የገጠም ኮክላክስ እንዲ አላ ለአንተ አረን እንዲ አይ በጣም ጥሩ ነው። የግል በግል ነው ወይስ ተቀጥሮ? የመንግስት ነው? የመንግስት። የመንግስት ምን መስሪያ ቤት ነው? አትናገሩ ተብላችኋል። ቴሌ። ኦ የቴሌ መኪኖች ቆንጆ ቆንጆ ናቸው። ምክንያቱም እኛ ሄሎ እንላለና እኛ ሄሎ እንላለን። እሺ 25 ሰከንድ አለ። ትዳር እንዴት ነው? ጥሩ ነው። ጥሩ ነው። በጊጋ ቢቀመጥ በጥቅል። እሺ 25 ሰከንድ አለ። ዳሹን ሙላ። ዳሽ ከፈተ። ሱቅ። ሰዎች ምን ሲያደርጉ ያለበትን ፎቶ ራሳቸው ቤት ይሰቅላሉ? ሲመረቁ። ሲመረቁ ብዙ ጊዜ ምግብ ብዙ ጊዜ ምግብ ሲሰራ የሚጨመር የቅመም አይነት ጥራ። ጥቁር አዝሙድ። ጥቁር አዝሙድ የድሮ ዘፈኖች ምን ላይ ተቀርተው ልታገኝ ትችላለህ? ካሴት ላይ። ካሴት ላይ። ካሴት ላይ። ካሴት ላይ። ዳሹን ሙላ። ዳሽ ከፈተ። ሱቅ። ሱቅ ከፈተ። ሰዎች ምን ሲያደርጉ ያለበትን ፎቶ ራሳቸው ቤት ይሰቅላሉ? ሲመረቁ። ሲመረቁ። ብዙ ጊዜ ምግብ ሲሰራ የሚጨመር ቅመም አይነት ጥራ። ጥቁር አዝሙድ። የድሮ ዘፈኖች ምን ላይ ተቀርተው ልታገኝ ትችላለህ? ካሴት ላይ። ካሴት ላይ። ካሴት ላይ። ካሴት ላይ ነው። ማጠንጥነት አቃል ካሴት አገኘ የለ ምን የሚለው የኬኔዲ እኮ አገኘ ስንት ካሴት ሀያ አለው። ኢየሩሳሌም እንዴት አለሽ? ደህና ነሽ? ምንድን ነው የምትሰሪው ኢየሩሳሌም? ተማሪ። ስንተኛ ክፍል? አይ ማርኬቲንግ እኮ እሱም ክፍል አለው። አንደኛ ዓመት መጀመር። አንደኛ ዓመትሽ ነው? ማርኬቲንግ ገበያ ላይ እንዴት ነሽ?
ምንም አለ? ምንም አለ? ነግደሽ ታውቂያለሽ? አይ አታውቂ? አ አሁን ገና እየተማርሽ ነው ልትተነጋገጭበት? አ ትዳርስ? አይ የለ የለሽ? አ ገና ነሽ? ዳሹን ሰፈሩ ሁሉ ታያቁታል ታቂያለሽ? አጋሽ ተፈረ? አ ጥጋ ጥጉ ላይ ከጎረምሳ ጋር ቆመሽ ቧንቧ መብራቱ ነው ሰራተኛ ይሰፈሩን በደንብ ነው የሚያቀው። የት ቦታ ግርግዳ እንዳ ማን ነው የት ቦታ? እሺ 25 ሰከንድ አለሽ ኢየሩስ። የት ነው የምትማሪው? አድማስ። አድማስ ዩኒቨርሲቲ ኮሌጅ የት አካባቢ ነው? ሪቼ። ሪቼ 25 ሰከንድ አለሽ ኢየሩስ። ዳሹን ሙይ። ዳሽ ከፈተ አፉን ከፈተ። ሰዎች ምን ሲያደርጋለበት ፎቶ ራሳቸው ቤት ይሰቅላሉ? ሲያገቡ? የሰርክ? የሰርክ። ብዙ ጊዜ ምግብ ሲሰራ የሚጨመር ቅመም አይነት ጥሪ ኮራሪሙ። የድሮ ዘፈኖች ምን ላይ ተቀርቶ ልታይ ታገኝ ትቻለሽ? ሚሞሪ ላይ። ስልክ ላይ? ሚሞሪ ስልክ ላይ ሚሞሪ። ዳሹን ሙላ። ዳሽ ከፈተ። ኢየሩሳሌም ምን አልሽ? አፉን ከፈተ። ሰዎች ምን ሲያደርጋለበት ፎቶ ራሳቸው ቤት ይሰቅላሉ? ምን አልሽ ኢየሩስ? የሰርግ። ሲያገቡ ጓደኛ የለኝም ገና ነኝ ብላለች፣ ግን ስለ ሰርግ እያሰበች ነው ልጅቷ። ታላላቅ ተሻግሮታል። በቂ ነው? ኮታውን ጨርሳችኋል? የቤቱን? ብዙ ጊዜ ምግብ ሲሰራ የሚጨመር ቅመም አይነት ጥሪ ምን አልሽ ኢየሩስ? ኮረሪማ። ኮረሪማ። የድሮ ዘፈኖች ምን ላይ ተቀርቶ ልታገኝ ትችያለሽ? ሚሞሪ ላይ። ማስክሽን አድርጊ። ተስፋልሽ እንዴት ነሽ? ጎሽ የኢየሩስ ታላቅ ነሽ? ታላላቆቼ ስትል ታላላቆቼ አግብተዋል። ስንት ሰው አግብቶ ነው? ሁለታቸው አግብቶ ታላላቆች ያለችው? አዎ። ሁለት ታላቅ ብቻ ነው ያላት? ሶስት። ጓደኛ የለኝም ማለች? እንግዲህ አላልኩም። መልሳ ደግሞ አላልኩም። አስባለሁ። እንደፈለግሽ ተናገር፣ መብትሽ ነው። እሷ ነው ይህን አይረዳው ሳይገባ ተስፋሽ አላጣሽ። ተስፋልሽ እንዴት ነሽ? ሰላም። ምን እየሰራሽ ነው? አሁን ልጅ ወልጄ ይሳልሻል። እያሳደግሽ ነው? ስንት ጊዜዋ ነው? ሶስት ወር። አዎ። አዲስ ነሻ? አይ አለኝ ከዚህ ቀደም አለሽ? አይ አሁን ለዚህኛው አዲስ ነሽ? አዎ። ሁልጊዜ አዲስ ነው ነገር ይየው? አዎ። ከተልኳል። እሺ። ኑሮ እንዴት ነው? ምንም አይል። ዳሹን ኔትወርክ እንደፈለጋችሁ ነው እናንተ ቤት? እንት ለለም አይደለ? አይ ዋይፋይ በዋይፋይ ነው። 25 ሰከንድ አለሽ። እሺ። ዳሹን ሙይ። ዳሽ ከፈተ። ቧንቧ። ሰዎች ምን ሲያደርጉ ያለበትን ፎቶ ራሳቸው ቤት ይሰቅላሉ? ለልደት? ብዙ ጊዜ ምግብ ሲሰራ የሚጨመር ቅመም አይነት ጥሪ ክኖን። ዛሬ ሰማሁ። የድሮ ዘፈኖችን ምን ላይ ተቀርተው ልታገኝ ትችያለሽ? ሲዲ ላይ። እሺ። ዳሹን ሙላ። ዳሽ ከፈተ። ምናሽ ተስፋለሽ? ቧንቧ። ሰዎች ምን ሲያደርጉ ያለበትን ፎቶ ራሳቸው ቤት ይሰቅላሉ? የልደት። ብዙ ጊዜ ምግብ ሲሰራ የሚጨመር ቅመም አይነት ጥሪ ክኖ። ምንድን ነው? የቅመም አይነት ነው ክኖር። የድሮ ዘፈኖች ምን ላይ ተቀርቶ ልታገኝ ትችያለሽ? ሲዲ ላይ። እሺ። ያልተመለሱትን እናያለን። መሸለም ይፈልግ ካለ መለስ ይችላል። ዳሹን ሙላ። ዳሽ ከፈተ። አንደኛው በር ወይም መስኮት ነው። ሁለተኛ አፉን ነው። ሶስተኛ ሱቅ ነው። አራተኛው አካውንት ከፈተ።
አካውንት ከፈተ አካውንት ከፈተ ሰዎች ምን ሲያደርጉ ያሉበትን ፎቶ ራሳቸው ቤት ሰቅላሉ አንደኛው ሲያገቡ ሁለተኛው ሲመረቁ ሶስተኛው ሲስቁ አራተኛው እሺ ሲዝናኑ ሲዝናኑ አራተኛው አቅፈው አቅፈው ብዙ ጊዜ ምግብ ሲሰራ የሚጨመር የቅመም አይነት ጥራ አንደኛው ቆንዶ በርበሬ ነው ሁለተኛው እርድ ነው ሶስተኛው ኮረሪማ አራተኛው መመለስ ይፈልጋል እሺ የመጥበሻ ቅጠል ስጋ መጥበሻ እሺ መሃል ላይ በሶ ቢላ እሺ የጥብስ ቅጠል አራተኛው አብሽ የድሮ ዘፈኖችን ምን ለተቀርቶ ልታገኝ ትችላለህ አንደኛው ካሴት ነው ሁለተኛው ሸክላ ነው ሶስተኛው ሲዲ ነው አራተኛው መመለስ የሚችል ፈልጋለ እሺ ዴክ ማል ፍላሽ ላይ ፍላሽ ወይም ኮምፒውተር ላይ ፍላሽ ወይም ኮምፒውተር ላይ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25000 ብር እንደገና በተከዘድ ጊዜ ያሸንበት ሰባተኛው እርፍ ይላል። ቤት ለቦሳ ይባላል። እንቦሳ ስሩ ትላላችሁ። ስቃችሁ ፍርስ ብላችሁ ቤት ትሰራላችሁ። ቤት ሰሪ ደም የለውም ይባላል። አበቃ እዚህ ስትመጡ ነው ታዲያ። እዚህ ስታቆረቁር ሳለ ስኑ ሳትመረጉ ፌሮቶል ደስ ይብትስ ሳትሉ ቤት ይኖራቸዋል። እዚህ ከመጣችሁ የሃጂ አቡበከር ቤተሰቦች ያመጡት ነጥብ 66 ነበረ። የተፈራ ቤተሰቦች አስቤዛ ሁሉ አላቸው። ይሄ ማለት ከ80 አልፈዋል፣ ግን ብዙም አላለፉም። 82 ነጥብ አምጥተዋል። 82 ነጥብ አምጥተዋል የሃጂ አቡበከር ቤተሰቦች። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ ሚል በየዙሩ 25000 ብር እንደገና በተከዘድ ጊዜ ያሸንበት ሰባተኛው እርፍ ይላል። ቤት ይኖራችኋል። ቤት ለቦሳ ትባላላችሁ። እንቦሳ እዚህ መጣችሁ፣ ስቃችሁ ስራችሁ መሳቅ ብቻ። እዚህ ከመጣችሁ የተፈራ ቤተሰቦች ነገሮችን በመልክቶ መግለጽ 25000 ብር የሚያስገኘው ቦታ ላይ ደርሰዋል። 25000 ብር ለማግኘት ድምጽ ማውጣት ይቻላል፣ መጠቆም አይቻልም፣ መጻፍ አይቻልም። እየሩስ እርግጠኛ ስትሆኝ ነፂ እንጀምር በይ። ነፂ እንጀምር። ሽጉጥ አንብቢ በደንብ። በሬ ሞክሩ። የሆነ ፍየል አይደል? የዱር ነገር ነው። አጋዘን። ዳቋ። አዎ አይዞሽ ያን ፋቲ። አንተ በደንብ አንዱ ሽካፍላ ነው። ታክፍላ። እቲ እኔ ደግሞ ካንኮ ወደ እኔ ተቆማለሽ ቢኝ። እሺ ከተቀ ማቃጠል። እሺ ማቃጠል። አቃጠለ? እህ አቃጠለ። እንዴ አቃጠለ? ተቃጠለ። በርበሬ? እህ ዳታ መጋዝ። እሺ ቢላ መጋዝ በእንጨት መቁረጥ ሞረድ ጋዝ መቁረጥ። እሺ ሌላ ምን? በሰጌት ሰጌቶ አቱ ታከ መጋዝ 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 ቆረጠ መጋዝ ቆረጠ አው መጋዝ ገዝ
በደንብ ነው ያሰየሽ። እንዴ ነው አሳብሽን አትቀይሪ? እንዴ ካልሽ እንዴ ነው? ለገዝገዝ ነው። ለገዝገዝው ብቻ ነው። በጣም አሰለበር ቁጥር ነው ፈልኩ ነበር። መጥፎ አይደለም። ሀገር ብላኮር ፎቶ እሺ ፎቶ ሌላ ፍሬም ከፎቶ ፋይ ፎቶ ፎክ ፎቶ ሌላ ምን ይባል ፎቶ ሌላ ፍሬም አልበም ሌላ ፍሬም ሰብጀክቱን የሚገልጽ መግለጽ ፎቶ አልበም አይደለም ፎቶ ሌላ ከፎቶ ሌላ ምንድን ነው የሚሆነው ዋሌት በፍሬም ምን ይሆናል ሌላ ምስል ምስል እሺ መጥፋል ለቀ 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 ቀይ ቀይ ይሄ የኢቢኤስ ቴሌቪዥን የቤተሰብ ጫታ ነው። በኢቢኤስ ቴሌቪዥን ብቻውላችሁ በዝነኛ ሀብታም ታዋቂ ስቃች በየዙሩ 25 ብር ደግሞ ተከስ ግዛጅ በሰባተኛ እርፍ ይላል። ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ ቤት ለምቦስ እንትባል። እዚህ ከመጣችሁ ነው መቆም ጀምር እንጀምር። እሺ ስንት እ አይደለም መክተት ምን እንደው ቦክስ አለ እሺ ከተተ የሆነ ነገር ማስቀመጥ እናንተ ትሞክሩ አንድ ላይ መምረጥ በዚህ ካርድ በሱ ካርድ ነው እንደመረጣችሁት ነው መምረጥ ነው። አንተ ቦክስን ሰርተሃል ኮሮጆን ሰርተህ ከዛ በኋላ አሳየው መምረጥ መምረጥ በእንትን ይሻላል መሰለኝ እንዴ እንደዛ አድርገው ፒክ ማድረግ መምረጥ እሱ አዎ መጨበጥ እሺ መጨበጥ ጭብጦ ጭብጦ ብራቮ ጭብጦ ወጥ መስራት በሱ ምን መጣ ሌላ አብሽ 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 ምን መጣ እንዴ እንዴ አይደለም እንዴ ነው የሚመጣው እንዴ እንዴ ያው እንደበስ ታሳስተን ነበር እሺ መንገዳገድ አዎ መንገዳገድ መወላገድ መወዛወዝ መንገጫገድ እሺ በምን በምን በመኪና እሺ በመኪና ለመንገጫገጭ ምን ሲቆን ነው በምን ሲቀን ኮሮኮን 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 ብራቮ ስለዚህ ማሪዮ ኮ አትይዞ ማለት ማርሹ ነው አሰልችቶናል ቢ ማርሹ እስቲ ማሪዮ ማርሹ የኢቢኤስ ቴሌቪዥን የቤተሰብ ጫታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ ሚሊዮን በየዙሩ 25000 ብር እንደገና በተከሰደ ድግዛሽን በሰባተኛ እርፍ ይላል። ቤት ይኖራችኋል። ቤት ለምቦሳ ትባላላችሁ። አትቆረቆሩም፣ አትለስኑ፣ ሲሚንቶ ፌሮ ተወደ የለም። እዚህ ከመጣችሁ ስቃችሁ ባለ ቤት ነው የምትሆኑት። ቤት ለምቦሳ ልንላችሁ እዚህ ያለ እዚህ ከመጣችሁ ነው ታለ እዚህ መምጣት አለባችሁ። የተፈራ ቤተሰቦች ነገሮችን በመልክት በመግለጽ ያመጡት ነጥብ 120 ነው። 120 25000 ብር አስገኝቶ አያውቅም። 120 ግን 1200 ብር ያስገኛል። 1200 ብር አላቸው። 1200 የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅ ነባላለሁ። ክፉ አይንካችሁ።